Smart Info. ሰላም ጤና ይስጥልኝ ውድ የስማርት ኢንፎ ቻናል ተከታታዮች። ዛሬም እንደተለመደው ሳንብ ካገኘሁት ላካፍላችሁ የወደድኩትን ምርጫ ይዤላችሁ መጥቻለሁ። Bright Side ከተባለው ዌብሳይት እንዳገኘሁት ከሆነ አንዳንድ ተፈጥሯዊ ነገሮቻችን ስለራሳችን የሚነግረን አንዳንድ ነገር አለ ይለናል። የዛሬውን ደግሞ ያቀረቡት በዚህ ዌብሳይት ላይ የከንፈራችን ቅርጽና አቀማመጥ ስለራሳችን የሚነግረን ነገር አለ ሲል ሳይንቲስቶች የገለጹትን ያስነብበናል። አንደኛ large and puffy lips ይላል። ትልቅና ያበጠ ከንፈር የላኛውም የታችኛውም ያላቸው ሰዎች በመስሉ ላይ እንደምትመለከቱት አይነት ማለት ነው። እንዲህ አይነት ከንፈር ያላቸው ሰዎች መንከባከብ የሚወዱ የሚያዘወትሩ ናቸው። እንዲህ ያሉት በህፃንነታቸው እንስሳትን የመመገብ ጓደኛ የማድረግ ዝንባሌ እንዳላቸው ተገልጿል። ሌሎችን የመጠበቅ የመንከባከብ ልዩ ባህሪ ያላቸው እጅግ አስጠናቂ በሆኑ ጊዜያት እንኳን ለራሳቸው ከራሳቸው ይልቅ ለሌሎች ሰዎች ደህንነት አብዝተው ይጨነቃሉ ይለናል። ሁለተኛው አይነት የላኛው ከንፈራቸው ከታችኛው ተለቅ ያለ ከሆነ በመስሉ እንደምትመለከቱት ማለት ነው። እንዲህ አይነት ሰዎች በጣም ሲበዛ ስሜታዊ ናቸው። ሌሎችን መሳብ ይወዳሉ፣ ተጽዕኖ መፍጠር ይወዳሉ፣ ያዘወትራሉ። ብዙ ሰዎች በእነሱ ይሳባሉ፣ የሌሎችን ትኩረት በቀላሉ ያገኛሉ። የትኩረት ማዕከል መሆን ይሻሉ። በገራሚ ጫወታዎቻቸውና ቀልዶቻቸው የሚቀድማቸው የለም ይለናል። ሶስተኛው አይነት የከንፈር አይነት የታችኛው ከንፈር መጠኑ ማለት ነው ከላይኛው የበለጠ ከሆነ እንዲህ አይነት ሰዎች በፍጹም የቢሮን ስራ ለመስራት የተፈጠሩ አይደሉም። የቢሮ ስራ አይሆንላቸውም። ስንት የሚሰራ ነገር ይያለ እንዴት ሰው ቢሮ ውስጥ አንድ ወንበር ላይ ተጎልቶ ይውላል የሚሉ አይነት ናቸው። ዘና ፈታ ማለት ያውቁበታል። አዳዲስ ሰዎችን መተዋወቅ፣ አዳዲስ ቦታዎችን መጎብኘት፣ አዳዲስ ነገሮችን መሞከር በጣም ይወዳሉ። ጉጉ ናቸው፣ መጠየቅ ይወዳሉ፣ ተግባቢዎችም ናቸው። ለማንኛውም አዳዲስ ነገር ክፍት ናቸው። ወደ አዲስ ተሞክሮ ሰዎችን ደግሞ መምራት ያውቁበታል ይለናል። አራተኛው አይነት ኦርዲነሪ ሊፕስ ነው፣ የተለመደው አይነት ከንፈር በመስሉ ላይ እንደምትመለከቱት። እንዲህ አይነት ሰዎች የተሰጣቸውን ማንኛውም አይነት ስራ በአግባቡ መከወን ይችላሉ ይለናል። ደመ ነፍሳቸውን ያምናሉ። የመሰላቸውን ያመኑበትን ነገር ያደርጋሉ። ከሁሉም ጠንካራው ክፍላቸው ደግሞ ሌሎችን በሚገባ ማዳመጥ ያውቁበታል። የሌሎችን ሰዎች ሐሳብ ያከብራሉ። ሲተቹም በአግባቡና በስሱ ነው። እነሱን ማሳበድ ማናደድ የማይቻል ነው ይለናል። ሁሌም መልካም ጎን ይታያቸዋል። ብርጭቆዬ ግማሽ ውሃ ይዞልኛል ይላሉ እንጂ ብርጭቆዬ እኮ ግማሹ ባዶ ነው አይሉም። አምስተኛው አይነት የከንፈር አይነት ቀጭን ከንፈር ነው፣ ልክ በመስሎ ላይ የምትመለከቱት አይነት። እንደዚህ አይነት ሰዎች ብቸኝነትን ይመርጣሉ። ብዙ ጊዜ በራሳቸው ሲበዛ ይተማመናሉ። ማንኛውም አይነት ችግር መጋፈጥ ይችላሉ። እንደዚህ አይነት ከንፈር ያላቸው ሰዎች አንድን ሙዚየም ለመጎብኘት ቢፈልጉ ወይም ለእረፍት ለበዓል ራቅ ያለ ስፍራ መሄድ ቢፈልጉ ምንም አይነት ተጣማሪ ጓደኛ ገለመሌ የሚባል ነገር ብዙም አይፈልጉም። እንደዛም ሆኖ ግን ከሰዎች ጋርም ተቀላቅለው መኖርን ይችሉበታል ይለናል። ስድስተኛው ላይ ደረስን። የላኛው ከንፈራቸው ሻርፕ የሆነ ቪ ቅርጽ ያለው በምስሉ ላይ እንደምትመለከቱት ማለት ነው። እንዲህ አይነት ሰዎች በፈጠራ ስራዎቻቸው ይታወቃሉ። ብዙ ጊዜ አርቲስቶችና ሙዚቀኞች ይሆናሉ። የሰውን ስምና መልክ የማስታወስ ድንቅ ብቃት አላቸው ይለናል። ከተዋወቋቸው ሰዎች ጋርም ለረጅም ጊዜ በመወዳጀት መቀጠል ይችላሉ። በጣም ተግባቢዎች ናቸው። ራሳቸውን ባገኙት አጋጣሚ ሁላ መግለጽ ይወዳሉ። ብዙውን ጊዜ በስራዎቻቸው በጣም ጥሩ ውጤት ያገኛሉ። ሰባተኛው ላይ ደረስን። የላኛው ከንፈር ቪ ከመሆን ይልቅ ዩ ሼፕ ያለው በመስሉ ላይ እንደምትመለከቱት ማለት ነው። እንዲህ አይነት ሰዎች በጽናታቸው ይታወቃሉ። ሴንሲቲቭ ናቸው፣ እንዲሁም ሲበዛ ደግ ናቸው።
ሌሎችን መርዳት ያስደስታቸዋል። በብዙ ሁኔታዎች የተጎዱ ሰዎችን መርዳት ውስጣቸው ነው ይለናል። ሌላኛው የከንፈር አይነት ምንም ቅርጽ ከላይ የሌለው በመስሉ ላይ የምታዩት አይነት እንዲህ አይነት ሰዎች በፕላኔታችን ላይ እንደዚህ አይነት ሰዎች ኃላፊነት የሚሰማቸው ሰው የለም ይለናል። ሰዎች ሊመኩባቸው የሚችሉ አይነት ናቸው። አይቻለም የሚባል ነገር አይወዱም። አይሰሙም እንዲህ አይነት ቃል። ሁሉን ነገር በጊዜ መከወን ይወዳሉ። ቀጠሮ ያከብራሉ። ዘመድ ወዳጆቻቸውን በማንኛውም ጊዜ ኃላፊነት የሚቀበሉ እንደሆኑ ያውቁላቸዋል፣ ይመኩባቸዋል። ዘጠነኛው ላይ ደረሰን። A small puffy lips ይላል። ወፍራም ሆኖ ግን ትንንሽ ከንፈሮች። እንዲህ አይነት ሰዎች ልክ በምስሉ ላይ የምትመለከቱት ማለት ነው ከተቃራኒ ጾታ ጋር ፍሊርት ማድረግ ይወዳሉ። ፍሊርት ማለት ጾታዊ ጨዋታዎች ማለት ነው። በንግግር፣ ባለባበስ ወዘተ ማለት ነው። ለቀልድ ለጨዋታ ብለው ማድረግ የሌለባቸውን ነገር ሁላ ያደርጋሉ። ቀድሚያ የሚሰጡት የራሳቸውን ምቾት ነው። ይህ ማለት ግን ራስ ወዳድ ናቸው ማለት አይደለም። መጀመሪያ አካባቢ ለሚቀርቧቸው ሰዎች ራስ ወዳድ ሊመስሉ ይችላሉ እንጂ ጥሩ ጓደኛ፣ ለችግር ጊዜ ደራሽም ናቸው። ሰው ተቸግሮ ሳለ የራሳቸውን ጉዳይ ቀድሚያ አይሰጡም። ሰውን ሲረዱ ራሳቸውን በማይጎዳ መልኩ በመሆኑ እና ይህንን ሚዛን ስለሚጠብቁ ነገሮች መልካም ይሆኑላቸዋል። የመጨረሻው ላይ ደረሰን። 10ኛው የከንፈር አይነት የላይኛው ከንፈራቸው በጣም ሰስ የሆነ a very thin upper lip። እንዲህ አይነት ሰዎች በመስሉ ላይ የምትመለከቱት የከንፈር አይነት ማለት ነው። እንዲህ አይነት ሰዎች እጅግ የሚገርም የመሪነት ብቃት አላቸው። በአመራር ደረጃ በተለያዩ ቢዝነስ ላይም የመሪነት ብቃታቸው ከፍ ያለ ነው። በደም ስራቸው የሚመላለሰው እሳት እንጂ ደም አይመስልም። ሰዎችን የማሳመን ልዩ ብቃት አላቸው። የህይወት ሙሉ ኃይሏና ጉልበቷ ከነሱ ብቻ የሚፈልቅ ይመስላል። ሲበዛ ስኬታማ ናቸው። በሪሌሽንሺፕ ደረጃ ማለትም በተቃራኒ ጾታ ግንኙነት ደረጃ ችግር አለባቸው። ምክንያቱም ራሳቸውን መሆን እንጂ ከሰው ጋር መሆንን ተቀዳሚ ምርጫቸው አይደለም ይለናል። እስኪ ምን ያህል እውነት ነው? ከየራሳቸው የከንፈራቸው አቀማመጥና ቅርጽ ጋር ምን ያህል እውነት ነው ብላችሁ ትቀበላላችሁ? እጅግ ታማኝ ከሚባል ዌብሳይት የተወሰደ በመሆኑ ወደ እውነታው እንዳመዘነ ከአንዳንድ ታዋቂ ሰዎች የከንፈር አቀማመጥ ለመረዳት ችያለሁ። የእናንተን አስተያየት ከስር በጽሑፍ እንደምታስነበቡኝ በመተማመን የዛሬውን በዚህ አበቃው። መልካም ቀን። ስማርት ኢንፎ ስማርት